عندت ادميوها 60 عامت يمولات النات نبرج ሁለት ወንዶች ልጆችና ሁለት ሴቶችን አባታቸው ከመተ በኋላ ሁሉ ማግብተው እስከሚወጡ ድረስ ብቻዋን አሰደገቻቸው ከዚያም ቤት ውስጥ ብቻዋን መኖር ጀመረች አልፎ አልፎ ልጆቿ በየተራ እየመጡ ይጠይቋታል ይህች እናት ብቻዋን በመትኖርበት ወቅት ቁርአንን ጓደኛዋ አደረገች ዘወትር ቂራቷን በመትጨርስበት ጊዜ ታዲያ አንዲት አንቀጽ የቁርአኗ መዝጊያ አድርጋ ይዛ ነበር በዚህ ሁኔታ 3 ወራት አለፉ አራቱም ልጆቿ ከነ ባለቤቶቻቸው ጭምር ከፍተኛ በሆነ የናፍቆት ስሜት ውስጥ ሆነው ወደ እሷ መመላለስ ጀመሩ ወደር የሌለው ፍቅርና አንከብካቤን ይሰጧት ጀመር ታዲያ ከዚህ ጊዜ በኋላ ይህች ሴት ታመመች ለአንድ አመት ያህል ሐኪም ቤት ውስጥ ተኛች በዚህ አንድ አመት ውስጥም ወደ ሴትየዋ የሚመጡ በጣም ብዙና የማይቋረጡ የሆኑ ጠያቂዎቿ ነርሶቿን እጅግ ያስገርሙ ጀመር ልጆቿ ጎረቤቶቿ ዘመዶቿ እንዲሁም ወዳጆቿ ዘወትር ይጠይቋት ነበር ከነርሶቹ ውስጥ አንዷ ወደ ሴትየዋ ልጅ ሄደችና እንዴት ስትል ጠየቀችው እናንተ እናታችሁን ለመጠየቅ ቀን በቀን ወደዚህ መምጣት አይደክማችሁም እሷን ለመጠየቅ ብዙ መንገድ ተጉዟችሁ መምጣት ይኖርባችኋል ታዲያ ይህ ከስራችሁ አያስተጓጉላችሁ ስትል ጠየቀችው ልጁ እናትየው ዘወትር በቂራቷ መጨረሻ ላይ የምትቀራው የነበረውን አንቀጽ መለሰላት ጎረቤቶቿንና ዘመዶቿንም ስትጠይቃቸው ተመሳሳይ ምላሽ ሰጧት በዚህም ነርሷ በጣም ተደነቀች ይህችን ታላቅ ሴት እጅግ አድርጋ ወደደቻት የጥየቃ ወቅቱ ሲያልቅ ነርሷ ወደ ሴትየዋ ፈጥና በመሄድ የምትወዳቸው ሰዎች ዘወትር ሊጠይቋት የቻሉበትን ምክንያት ምን ሊሆን እንደሚችል ጠየቀቻት ሴትየዋም ፈገግ ብላ እንዲህ አለቻት ቤቴ ውስጥ ብዙ ቁርአኖች ነበሩ ከነርሱ ውስጥ አንዱንም ቁርአን ሳልቀራበት እንዲቀመጥ አልፈልግም በሁሉም ቁርአኖች ቀራ ነበር ወደ መስጂድ በመሄድበት ሰዓት ሳይቀራባቸው የቆዩና አቧራ ያለባቸውን ቁርአኖች ፈልግና የቻልኩትን ያህል ከነሱ ለመቅራት ሞክር ነበር ቂራአቴን ስጨርስም ይህችን አንቀጽ በመቅራት ደመድማለሁ وزكريا إذ نادى ربه رب لا تذرني فردا وأنت خير الوارثين فاستجبنا له ووهبنا له يحيى وأصلحنا له زوجه إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين سوچ قرآن كفيتاچو ياللاچو كمقرات بايزناكو سلمني اندنبره ሁሉ ልጆቼ ጎረቤቶቼና ወዳጆቼም ከብቸኝነት ላቀቅ ዘንድ ከኔ ባይርቁ ብዬ ተመኘው اللهم دعاين تقبلنينا የሞዳቸውን ሰዎች ሁሉ ፈጠገብ ይሰበሰበልኝ ስትል መለሰችላት ነርሷ የናትየውን ንግግር በአግራሞት ስታደምጥ ከቆየች በኋላ ታዲያኔ ቁርአን ቤቴ ውስጥ አለ አላህ እንዳያዝንብኝ ምን ማድረግ አለብኝ ስትል ጠየቀቻት እናትየው ልጅ ቁርአኖች በቤታችን በጣም በብዛት ይገኛሉ እኛም ስለዚህ ታላቅና ውድ ስጦታ ማስተዋስና ማበረታታት እንዲሁም አንዲት ፊደል እንኳን በመቅራት የሚገኘውን አጅር በማሰብ ስለ ጥቅሙ ማስተዋስ ይኖርብናል ቁርአንን በመቅራት የአላህን ውዴታ እናገኛለን ሸይጣንም ከኛ ይርቃል ቁርአንን በእጃችን ስንይዝ ሸይጣን ይናደዳል ስንከፍተው ደግሞ ያለቅሳል ቢስሚላህ ብለን ስንጀምር ደግሞ ይወድቃል መቅራት ስንጀምር ራሱን ይስታል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለውናል ቁርአንን ቅሩ እሱ የቂያማ ቀን ለቀራው ሰው አማላጅ ሆኖ ይመጣል በተጨማሪም ቁርአንን ይቀራ ለነበረው ሰው እንዲህ ይባላል አንብብ ወደ ላይም ውጣ በዱንያ ላይ ታነብ እንደነበርከው አንብብ ደረጃህ በምትቀራው የመጨረሻ አንቀጽ ድረስ ይሆናል